አሊስ ብራዲን ይመለከታል የሆሊውድ ቷናይት የነበረች ነች በጣም በርካታ ፊልሞችን የሰራች ያኔ ድምጽ አልባ በነበረበት ጊዜ ፊልም ጀምሮ እስከ ወሬ እስከ ምንሰማበት ጊዜ ድረስ በእነዚህ ሁሉ የተሳተፈች ነበረች በተለያዩ ፊልሞቿ ለኦስካርም እጩ አድርጓታል አንድ ጊዜ ደግሞ አሸንፋለች ያሸነፈችው ደግሞ በረዳት ምርጥ ቷናይነት ኦል ቺካጎ በሚለው ፊልም ነው በ1943 ዓመተ ምህረት የሆነ ነው ያኔ ይሄን ሽልማት እሷ ስታገኝ በዝግጅቱ ቦታ ላይ አልተገኘችም ነበር አልቻለችም ነበር ስለዚህ አሸናፊው ሲገለጽ ተወካይ ይወጣል አለን ብዙ ጊዜ ብዙ ጊዜዎች ላይ አሉ እዚም ላይ ተወካይ ነው ይወጣው ተወካይ ወጥቶ ያንን ሽልማት ይዞት ተቀበለ ያው ወይ ባለቤቷ ነው ወይ ዘመዷ ነው እንደዚህ ተብሎ ነው ከዛ በኋላ ሽልማቱን ተቀብሎ ወጣ ሄደ እስካሁን ድረስ የት እንደ ማን እንደሆነም የት እንዳለ ማይታወቀው ነገር የለው አዎ እንግዲህ አንዱ ሊሸውድ የገባ ሰው ነው አለመኖራን አውቆ ሊሆን ይችላል ብቻ ወይ ዛው መተውለት ሊሆን ይችላል በፍጹም ሊታወቅ አልቻለም ግን ከዛ በኋላ ግን እሷ የአካዳሚው ለተፈጠረው ነገር ይቅርታ ጠይቆ ሌላ ሽልማት ሰጥቷታል ምትክ ማለት ነው ኢትዮጵያ ካሊ ካሊ